ማህበራዊ ሚዲያ ለበጎ ዓላማ በመጠቀም 3 ሚሊዮን ብር ያሰባሰበው ጋዜጠኛና ማህበረሰብ አንቂው አበበ ቶላ ከመኖሪያ ቀያቸው ለተፈናቀሉ የተለያዩ ወገኖቻችን የሰብአዊ ድጋፎችን አደረገ። ግለሰቡ ሀቅና ሳቅ በሚለው ማህበራዊ ተስስር ገጾቹ ተከታዮቹን ያሰባሰበውን ሀብት በጦርነቱ ጉዳት ለደረሰባቸው ዜጎች ለማድረስ ወደ ወሎ አቅንቷል። ፍቅር ተመንገሻ ተከታትለዋለች። አሁን ማህበራዊ ሚዲያን ለበጎ ምግባር መጠቀም እየተለመደ የመጣ ሲሆን ጋዜጠኛና የማህበረሰብ አንቂ የሆነው አበበ ቶላም ይህንን ሚና በሚገባ ተረድተው ውጤት ካመጡ ግለሰቦች መካከል አንዱ ነው። ኑሮን በሀገረ እንግሊዝ ያደረገው ጋዜጠኛ አበበ ሀቅና ሳቅ የተሰኘ የዩቲዩብ ቻናሉን በመጠቀም ከሁለት ወር ባነሰ ጊዜ 3 ሚሊዮን ብር ማሰባሰብ መቻሉን ይናገራል። አያይዞም ይህንን ገንዘብ በሀገራችን በጦርነቱና በተለያዩ ግጭቶች ምክንያት ከመኖሪያ ቀያቸው ተፈናቅለው በችግር ውስጥ ላሉ ወገኖች የሚያስፈልግ የተለያዩ ቁሳቁሶችን ለመግዛት እንደተጠቀመና ማጓጓዝ መጀመሩንም ይናገራል። ወደ 140 ሺህ 150 ሺህ የሚደርሱ ሰብስክራይበሮች አሉኝና በዛ ሚዲያ በኩል ነው እንግዲህ ሀቅና ሳቅ ይባላል ያ ሚዲያ። ሶዛ ሚዲያ ላይ ነው በዋናነት የምሰራው። ወደ 3 ሚሊዮን ብር የሚደርስ ገንዘብ አሰባስበውልኛል። እሱን ገንዘብ በአደራ እንግዲህ ተልኬ ነው ማለት ነው አሁን የመጣሁት። አንድ ወር እስከ አንድ ወር ከ15 ቀን አካባቢ ይሆናል የፈጀው። በእውነቱ ከሆነ በጣም አድካሚ ነበረ። መጀመሪያ ላይ እንደ ቀላል ይመስላል፣ ግን ከባድ ነበረ። በየቀኑ በጣም ብዙ ፈጠራ መጠቀም አለብኝ። ባለሀብት የሆኑት አቶ ኢብራሂም ከማል የአበበን ሀሳብ በመደገፍ የአቅማቸውን ያህል የመድኃኒትና የሕክምና ቁሳቁስ ድጋፍ ማድረጋቸውን ገልጸው ሁሉም ዜጋ የአቅሙን ያህል ድጋፍ ሊያደርግ እንደሚገባ ተናግረዋል። በጎ ምግባሮችን በማስተባበር የምትታወቀው ተምር ሀሰንም ከዚህ በፊት የአቅሟን ስታስተባብር እንደቆየችና አሁንም ከአበበ ጋር አብራ እየሰራች እንደሆነ ትናገራለች። እኔ በፕሪንስፕል ገንዘብ ስላለኝ አይደለም መስጠት ያለበት በፍልስፍና ነው። እና መስጠት አለብሽ፣ መስጠት ከቻልሽ ምናልባት ተበድረሽም ትሰጫለሽ፣ ግዴታ ነው። ይህን በፍልስፍና ነው እኔ የመጀመሪያ ምናልባት እንደ ፍልስፍና ያዋለሁ። ሰው መርዳት ያለበት ስላለው አይደለም። ምክንያቱም ትልልቅ ሰዎች ብዙ የሚረዱ ብዙ አቅም ያላቸው ሰዎች አሉ። ነገር ግን መስጠት ደግሞ ትንንሾቹም ሰዎች አሁን ያቤን ማየት ነው። ምናልባት ሲለምን ሲጠይቅ የነበረው 10 ፓውንድ ብቻ ስጡኝ ነው ሲለ ነበረው። ከዛ በላይ 10 ፓውንድ በ10 ፓውንድ ነው 950 ወይ 1000 ሰዎች ማሰባሰብ የቻለው። ስለዚህ ያለችንን አክል ምናልባት 3 ጊዜ እየበላን ነው እኛ። እነሱ 1 ጊዜ አይደለም ቶታሊ ለመብላት አይደለም ለመኖር እንኳን ዋስትና የሌላቸው ጊዜ ነው ያሉት። ለእነሱ መድረስ ካልቻል መኖር ይሄ መረዳዳን ነው። ኢትዮጵያዊ ቸርነ እንግዳ ተቀባይነ ነው የሚለው ለእኔ ምን እንጋ ይሰጠኝም። መርዳት አለብን። አሁን የተቸገረ ወገናችን አለ። የተቻለውን በተቻለን መጠን የሆነቻዋን አክል መስጠት ነበረብን። አሁን አቤ ቅድም አንድ ሰውዬ ሽማግሌ በዚህ ጋር ሲያልፉ ነበረ። እቺን 50 ብር በእንገዳ ያሉ ሰው ናቸው። እቺን 50 ብር ለማን ልስጥ ነው ብሎ የጠየቁት። ይሄ በአይነት ፍልስፍና ነው። ይህን ከመጣን ችግሩን እንወጣለን። እኛም በቅርቡ እንዳውም የመጀመሪያውን ኢኒሽቲቭ በመውሰድ በሶሻል ሚዲያ ያለንን ሶሻል ቤዝ በመጠቀም በአራት ቀን ቻሌንጅ 6 ሚሊዮን ብር በላይ ሞቢላይዝ አድርገን የመጀመሪያውን ዙር እርዳታ በየአካባቢዎቹ ላይ ያደርሰናል። ያው ይሄንን ልምድ ደግሞ የነዚህ ውጭ ሀገር የሚኖሩ ወንድሞቻችን ሪሶርስ አሎኬሽን ሲሰሩ ቅድሚያ ለሚገባው ቅድሚያ እንዲሰጠው እነሱ ጋራ በመነጋገር ያለውን ነገር አብረን እያገዝናቸው ነው። ጋዜጠኛ አበበ የመጀመሪያ ጉዟቸውን ወደ ወሎ ያደረጉ ሲሆን በቀጣይም የተለያዩ ተጎጂዎችን ለማዳረስ ማሰባቸውንና በዚህ የገንዘብ ድጋፍ ማሰባሰብ ላይ የተሳተፉ ወገኖችንም ጋዜጠኛ አበበ አመስግኗል። ይሄ እዚህ ጋር የምናየው መኪናና ሌሎችም እንደዚሁ የተጫኑ መኪኖች አሉ። እነሱን ዛሬ የመጀመሪያውን ሽኝት የምናደርግበት ነው። የመጀመሪያው ሽኝታችን ወደ ወሎ ነው የሚሆነው። ወሎ ላይ ነገሮች በጣም የተባባሱ ናቸው በሚል ያለን መረጃ እንደዛ ስለሆነ ወደ ወሎ የመጀመሪያውን ጉዞ ልናደርግ ነው። እንግዲህ ከዚህ ቀጥሎ ጉዟችን የሚሆነው የመጀመሪያው አሁን ወደ ወሎ ነው የምንሄደው። ወደ ወሎ አሁን የጫነው እቃ ቢያንስ ከ1.4 እስከ 1.6 ሚሊዮን ብር የሚሆን እቃ ጭነናል። እነሱም በአይነት ገለጻቸው ካልሽኝ ዱቄት አለ፣ ዘይት አለ፣ መድኃኒት አለ፣ እንዲሁም ደግሞ የህፃናት ምግብ አለ። ሌላም ፍራሽና ብርድ ልብሶችንም ጨማምረናል። እነሱን ይዘን ነው እንግዲህ የምንሄደው። የምናግዘው የምንሰጠው ሁለት ቦታ ነው። አንደኛው ደሴ ሆስፒታል ነው።
ሌላኛው ደግሞ ከደሴ ወጣ ብሎ ያለ አካባቢ ብዙ ሰዎች ይሄዱበት ያለው ቦታ ነው ተብሎ የተነገረን ቦታ ነውና ወደዛ ነው ለኔድ ያሰብነው። ውርጌሳ የሚባል አካባቢ ነው ለአሁኑ የምንሄደው። ቀጥሎ ጉዟችን የሚሆነው ወደ ጎጃም ነው የሚሆነው። ከጎጃም ከዋግምራ ደግሞ ተፈናቅለው ጎጃም ላይ የተጠለሉ ሰዎች አሉ። እነሱንም እንጠይቃለን ብለን እናስባለን በቀጣይ። ከዛ ጎንደር ጎራ ብለን በቀጣይ ደግሞ አፋር እንመለሳለን።